ሰላም ተማሪዎች፣ እንዴት ናችሁ? እንኳን ስተኛ ክፍል በደህና መጣችሁ። ስተኛ ክፍል ስንጀምር ማለት ነው ጀምሮ ያው እንኳን ቀላል ነው ራጅ የሚላችሁ ነገር ያው ብሎ የሆነ ታሪክ ነገር ስለሆነ ማን ምን ሰራ ስለሆነ እነሱን መምህራችሁን የሚሰጧችሁ ነቶች ተከታተሉ። እሱ ላይ ትኩረት አላደረጉ ዋንነት ትኩረት ማድረገው ማለት ነው ከዩኒት ቱ ጀምሮ ነው የሚሄደው ማለት ነው። ስለዚህ እዚህ ጋር ስጀምሩ ግራንድ ጋብ። ስለዚህ እንግዲህ እኔም በዚህ እንትን ማለት ነው የምሰራው ምንድነው የማደርግላችሁ መሰላችሁ ኖቶች አወጣለሁ። ዘን እነሱ ማለት ነው ወይ በአምስት በስድስት ቪዲዮዎች ማለት ነው አንዱ ቻፕተር ለመጨረስ እሞክራለሁ። ዘን እሱ ከጨረስ በኋላ የተለያዩ ጥያቄዎች እንሰራለን። እንደሱ አድርገን እያደግን ሄዶ ማለት ነው። ስለዚህ እንደሱ ካደረግን የመጀመሪያው ቻፕተር ምንድን ማን ነው? በዚህ ቪዲዮ የመጀመሪያ እንትናችን ምንድን ነው ማለት ነው? በዚህ ቪዲዮ ስሬስ ብናየው ምንድን ነው የሚለው በዚህኛው ቪዲዮ ስሬስ ማለት ነው። የመጀመሪያው ያው ቻፕተር ቱ ነው የምናየው። ስለ ቻፕተር ቱ ምን ምን በቻፕተር ቱ ውስጥ ማለት ነው ምን ምን እንደምናይ አሁን አብረን እናያለን። ዘን ቻፕተር ስሪ ላይ ስንገባ ደግሞ በቻፕተር ስሪ ምን እንደምናይ በእያንዳንዱ ቻፕተር ምን ምን እንደምናይ ያስታውቃል ወይም ኢንትሮዲስ እያደረግን እንሄዳለን ማለት ነው። ስለዚህ እና እኔ ምናልባት እዚህ ነው ብቻ የጀመሩ አይደለሁም እንጂስ የዚህ ነው ቪዲዮ ብቻ ያያችሁ ልጆች ካላችሁ ሁሉንም ሳብጀክቶች ነው የምሰራው። ኦኬ፣ ሁሉንም ሳብጀክቶች ፊዚክስም፣ ኬሚስትሪም፣ ማትስም፣ ሂስትሪም፣ ጂኦግራፊም፣ እሺ፣ ሁሉንም ነው የምሰራው እና ሁሉንም ማለት ነው እዚህ ሮሃ አካዳሚ ላይ ታገኛቸዋላችሁ። እና የተለያዩ ጥያቄዎች መጽሐፋችሁ ላይ ያሉ ኤክሰርሳይዞችን እየሰራን ነው የምንሄደው ማለት ነው። ስለዚህ እንኳን ወደ ዩኒቱ ወይም ደግሞ ወደ መጀመሪያ ስሬስ ማሆን በደህና መጣችሁ። በዚህ ቻፕተር የምናየው ማለት ነው ዩኒቱ መጽሐፋችን ምንድን ነው? ሴል ባዮሎጂ ነው። በዚህ ቻፕተር ውስጥ የምናየው ማለት ነው የመጀመሪያው ነገር የምናየው እዚህ ማይክሮስኮፕ የሚል ነው። በዚህ ውስጥ ማለት ነው ምን ምን እናያለን? አባት ማይክሮስኮፕ የሚለን ነገር እናያለን። ያው ማይክሮስኮፕ ሆነ ሁላችንም እናውቃለን ጋርግም እንደው ለማለት ያህል ነው እንጂ ዘን ስንት አይነት ማይክሮስኮፕ አለ? ሁለት አይነት ማይክሮስኮፖች እንዳሉ እናውቃለን። ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ይባል። ስለዚህ ላይት ማይክሮስኮፕ ለመቼ ነው የምንጠቀመው? ኤሌክትሮን ማይክሮስኮፕ መቼ ነው የምንጠቀመው? የአንደኛው ጥቅም ከሌላኛው አንጻር የትኛው ነው የተሻለ ምናምን የሚሉት አሁን እዚህ እና ዘ ማይክሮስኮፕ ውስጥ ዘን ከዚህ ውስጥ ማለት ነው ሲንግሴል ኤንድ ማግኒፊኬሽን ሪዞሉሽን የሚል ነገር አለ። ማለት በአይናችን የሚታዩ ሴሎች ሲንግል ሴል ሆኖ አንድ ሴል ብቻ ሆኖ ነገር ግን በአይናችን ማየት የምንችላቸው ሴሎች አሉ። ስለ እነዛ እናወራል። ያው ብዙ ጊዜ ሰባተኛ ክፍል ምናምን ያለ ይመስለኛል ኦስትሪች ሴል ሲንግል ሴል የምንላት እሷ ነች። ትልቅ ኤግዛምፕል ምናምን ስታየ የኦስትሪች ሂግ ኦስትሪች የምትባሏ የዋፍ ዝርያ የእሷ እንቁላል ማለት ነው ሲንግል ሴል ሆኖ ግን በአይናችን ማየት የምንችለው ሌላውን አብዛኛዎቹ ማለት ነው በአይናችን ማየት አንችልም አብዛኛው። ስለዚህ ማግኒፊኬሽን እና ሪዞሉሽን ምንድን ነው? እነዚህ ተርሞች ናቸው። ማግኒፊኬሽን የምንለው መቼ ነው? ሪዞሉሽን መቼ ነው የምንለው? እነዚህን አብረን እናያለን። ሌላኛው ፈንክሽን ኦፍ ዲፈረንት ታይፕ ማይክሮስኮፕ። ይህ እንዳልኳቸው ሁለት አይነት ማይክሮስኮፖች አሉ በዚህ ቻፕተር ውስጥ የምናየው ማለት ነው፣ ሌት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ የሚባሉ። ስለዚህ ሌት ማይክሮስኮፕ ሌት ነው የሚጠቀመው፣ ኤሌክትሮን ማይክሮስኮፕ ደግሞ ኤሌክትሪክ ሲቲ ነው የሚጠቀመው። ስለዚህ የእያንዳንዳቸው ፈንክሽን ምንድን ነው አብረን እናያለን። ሌላኛው ይኸው ሌት ማይክሮስኮፕ ዘን ኤሌክትሮን ማይክሮስኮፕ ስለ ሁለቱ። ከዛ ሁለተኛው ሰብቶፒክ ማለት ነው ዘሴል ነው የሚለው። ዘሴል በሚለው ውስጥ ሴል ኤንድ ስትራክቸር ኦፍ ፈንክሽን፣ ሴል ምንድን ነው እና እያንዳንዱ ሴሎች ማለት ነው ስትራክቸራቸው እና እንዴት የተሰሩት እና ያው እንዴት የተሰሩት የሚለውን ዝም ብለን እንዲሁ ትንለዋለን እንጂ እንዴት የተሰሩት የሚለውን ማስረዳት እናየዋለን ማለት አይደለም። ግን ፈንክሽናቸውን ማለት ነው እናያለን፣ ፈንክሽናቸውን እናያለን እና አንዱ የትኛው በየትኛው እንዳለ እናያለን እዛ ውስጥ። ስለዚህ ሌላኛው እዚህ ውስጥ የምናየው አንስፔሻላይዝድ አኒማል ሴል። ኦኬ፣ አንስፔሻላይዝድ አኒማል ሴል የሚባሉ አሉ። የአኒማልም የፕላንት ሴሎች አሉ አንስፔሻላይዝድ። ይሄ ስማቸው እንደምናየው ማለት ነው አንስፔሻላይዝድ ማለት ደቨሎፕ አልሆኑም አላደጉም፣ ግን በዛ ሌቭል ሆኖ ማለት ነው ያሉ ሴሎች አሉ። እነዛ ሴሎች ምንድነው ስራቸው ምናምን እናያለን። ዘን ሴል ስፔሻላይዜሽን ኢን ሁማን ስፔሻላይዝድ ያደረጉ ሴሎች ደግሞ ያደጉ ራሳቸውን
ለተለያየ ፈንክሽን ማለት ነው። ወይም ደግሞ የተለያየ ፈንክሽን የሚሰሩ ሴሎች ራሳቸውን ደቨሎፕ አድርገው ማለት ነው ስፔሻላይዝድ ሴሎች ይባላሉ። እነዛ በሰዎች ላይ ያሉትን ስፔሻላይዝድ ሴሎች እናያለን። እዘን ስፔሻላይዝድ ያው ተመሳሳይ ነው፣ እሱ እናያለን። የመጨረሻው የዚህ ቱቶሪያል ማለት ነው በብዛት ፈተና ላይ የምትጠይቁት እዚህ ላይ የሚያተኩር ባናና ሁለቱ ላይ ዘ ሴል እና 2.2 ላይ እና 2.2 ላይ እና ማለት ነው 2.3 ላይ ነው የሚያተኩረው። ሁለታቸው ላይ ነው የሚያተኩረው እና ምንድን ነው እዚህ ዘ ሴል ኢንዲስ ኢንቫይሮንመንት ብለን ስናይ ማለት ነው ዲፊውዥን፣ ኦስሞሲስ እና አክቲቭ ትራንስፖርት የሚባሉ ነገሮች አሉ። ያው ይህንን ተምራችሁ ያለፋችሁ ልጆች እነዚህ ነገሮች ታውቋቸዋላችሁ፣ ወይም የመጀመሪያችሁ ከሆነ ደግሞ ልጆች እነዚህ ተርሞች ናቸው። ዲፊውዥን ስንል ምን ማለታችን ነው? ኦስሞሲስ ስንል ምን ማለታችን ነው? አክቲቭ ትራንስፖርት ስንል ምን ማለታችን ነው? እና በእነዚህ ውስጥ ማለት ነው በእያንዳንዳቸው ውስጥ አኒማል ሴል እና ፕላንት ሴል ስናስቀምጥ፣ ስፔሻሊ ኦስሞሲስ ላይ ማለት ነው፣ ኦስሞሲስ ላይ አኒማል ሴል እና ፕላንት ሴል አስቀምጠ መሆኑ ኦስሞሲስ የሚባል ሲትዌሽን አለ። አሁን ዝም ብላችሁ ትን ያዙት። ኦስሞሲስ የሚባል ኮንዲሽን አለ ከዚህ ውስጥ ማለት ነው። በዚህ ኮንዲሽን ውስጥ ምን አኒማል ሴል እናስገባለን፣ አኒማል ሴል። ከዛ ቀጥለ ምንድን ነው የምናስገባው? ፕላንት ያው እና ፕላንት ሴል ሁለታቸውን አስገብተን ማለት ነው ምን ምን እንደሚሆኑ እናያለን ማለት ነው። ስለዚህ እነዚህ ነው በዚህ ቱቶሪያል ቪዲዮ በዲቴይል የምናየው ማለት ነው። ስለዚህ ኢንትሮዳክሽን ይመስላል። ቀጣይ ቀጥታ ማለት ነው በእነዚህ እንገናኝ። ቴንክ ዩ።